የግዜ ዑደት በፀሐይ ወጥቶ መግባት ይለካል። ቀን አንድ ሊሆን ማለዳ ፀሐይ ትወጣለች። አዋፍ ከጎጆአቸው እጽዋት ከቅፋቸው ንቆች ካልጋቸው ይወጣሉ። ይሄን ግዜ ውብ አዲስ አበባን ከተኛችበት ልንቀሰቅሳት ንፋስ ስልክ ላይ ላፍቶች ቀድመን እንነቃለን። ላፍቶ የገበያ ማዕከል። ላፍቶ የአባይ ሸለቆችን የውሃ ለማት መርምረው ከቀየሱት የዳሴውን ግድብ የመሰረት ንድፍ ካናደፉት ትጉህ ኢትዮጵያዊ ከሆኑት ኢንጂነር ኃይሉ ሻውል አብራክ የተከፈለ የገበያ ማዕከል ነው። ሀገራችን ካፈራቻቸው እጅ ወርቅ የኪነ ህንፃ ምሁራን አምሮ የፈለቀው የንግድ ማዕከል ህንፃችን አፍሪካ መዲና ለሆነች አዲስ አበባ መለያ ቀለም አስከመሆን ደርሷል። ማለዳ ፀሐይ ከመውጣቷ ደጃችን በንቆች ኮቴ ደምቃል። እንኳን ወደ የገበያ ማዕከላችን በሰላም መጡ። ከሃያ በላይ በተለያየ ስራ ዘርፍ የተሰማሩ ቢሮዎች ዲሆም 38 ሱቆች ሁሉና አዳራቸውን በላፍቶ ሞል ካደረጉ 10 አመታት አለፉ። በላፍቶ የገበያ ማዕከል የከተሙ ቢሮና ሱቆችን በዝግታ እናስቆብኞት በዝምታ ተከተሉን። ኖሩ ብለን ደጆቻችንን እንደተሻገሩ ወድልጆቹ ከአራስ ቤት እስከ ታዳጊነት የሚገለገሉባቸው ጥራታቸውን የጠበቁ አልባሳትና ቁሳቁሶች ይገጥሙታል። የህፃናት ምቹ የመኝታ አልጋዎች፣ ጥራታቸውን የጠበቁ ምቾታቸው አስተማማኝ ፎጣዎች፣ ለስላሳና ሞቃት ብርድ ልብሶች በዘመናዊነት ተመርጠው ለጥራታቸው ዋስትና ያላቸው አመቺ ጋሪዎች፣ ጠንካራና ለምቾት ቅድሚያ ሰጥተው የተሰሩ ማዘያዎች፣ የምርት ብቃታቸው የተመሰከረላቸው የንጽህና መጠበቂያ ግብአቶች፣ ውበትን ከምቾት ያዛመዱ ለልጅ ገላ የሚስማሙ ሙሉ ያራስ ልብሶች፣ መጫወቻዎችን ሁሉ ባማረና የህፃናትን ስነ ልቦና ከግንዛቤ ከተው በተገነቡ ውብ ሱቆቻችን ያገኛሉ። በእልልታ የተቀበሉት ውድ ልጆ የአራስ ቤት ቆይታ ጤናማና ሰላማዊ እንዲሆን ደረጃቸውን በጠበቁ ሱቆቻችን ደረጃቸውን የጠበቁ ቃዎችን ይዘናል። ወዲህ ደግሞ ለታዳጊ ልጆቹ አካላዊ ብቃት ዋስትና የሚሆኑ ጥንካሬያቸው አስተማማኝ ሳይክሎች፣ ልዩ የህፃናት ሞተሮች እንዲሁም ለመልካም አስተዳደግ ድጋፍ የሚሆኑ አምሮይ መጫወቻዎችን ለልደት ምርቃትና ለተለያዩ ፕሮግራሞች የሚሆኑ ስጦታዎችን በስፋት ያገኛሉ። ያዋቂ ልብስ መሸጫ ሱቆቻችን ዘመኑ ከደረሰበት የፋሽን ማማ ላይ የተሰቀሉ ናቸው። ለግብይት በተመቹ ሰፊ ሱቆቻችን በተለያዩ ሀገራት የተመረቱ ጥራት ያላቸው የወንድ አልባሳትን ያገኛሉ። እነዚህ ለተለያዩ ዝግጅቶች የሚመርጧቸው ለምርት ጥራታቸው የተመሰገኑ ሙሉ ልብሶቻችን ናቸው። ሁሉ እንደልኩ በየሰርኩ ለተለተ የሚዘንጥባቸው ጫማዎች በአይነት በአይነቱ ጥራት ያላቸው ምቹ ሱሪዎች፣ ዓለም አቀፍ የምርት ስያሜዎችን ያነገቱ ብራንድ ቲሸርቶችና ሸሚዞች፣ ለሞቃትም ይሁን ቀዝቃዛ የአየር ንብረት የሚለበሱ ጃኬቶች ከጊዜያዊ መስቀያቸው ተንጠልጥለው ትከሻ ትከሻውን ገልመጥ ቋመጥ ያደርጋሉ።
የሴት አልባሳት መሸጫዎቻችን የዘመኑን መልክ ተከትለው የሀገሩን ወጋ ክብረው ለግብይት አደግድገውና ደንበኛና ክብረው በውበት ተገንብተዋል። ወዲ ምቹ የመኝታ ልብስ ፒጃማዎች ለስላሳና ሞቃት ጋውኖች የውስጥ ልብሶችና የቤት ውስጥ መጫሚያዎች ይገኛሉ። ልዩ በሆነ ምሽቶ ልዩ ሆኖ የሚደምቁበት የእራት ቀሚስ ለተለያዩ ዝግጅቶች አጥልቆ የሚፈኩባቸው ውብና ማራኪ አልባሳት ለብሰውት ካማረቦ ቀሚስ ጋር የሚዋሃድ ምቹና ያማረ ጫማ ለማቀፍ ብራንዶችን በተመጣጣኝ ዋጋ የሚያገኙት እዚው እኛ ዘንድ ነው። ይህ ለእናትነት ክብር ለታጩ ንስቶች በመራጭ የተዘጋጀ ልዩ ስፍራ ነው። ምቹ የእርጉዝ ቀሚሶች፣ በእርግዝና ወራት የሚለበሱ ቲሸርቶች እንዲሁም ሱሪዎች ለአረጋገጥ የተመቹ የእርግዝና ጫማዎች ይገኛሉ። ሃይማኖታዊ ይዘት ያላቸው አልባሶቻችን ምቹና ለስላሳ ለሰውነት ተስማሚ ናቸው። እነዚህ ደግሞ የሀገር ባህል አልባሳት መሸጫ ሱቆቻችን ናቸው። ለተለያዩ በዓላትና ለተመረጡ ዝግጅቶች የሚለበሱ በምቹ የጨርቅ አይነቶች የተሰሩ ድንቅ የጥበብ ውጤቶች። ደግሞ ወዲን መልከት የቆዳ ለስላሴና ጤንነት የሚጠብቁ አስተማማኝ የኮስሞቲክስ መሸጫዎች። ለሴቶች እንዲሁም ለወንዶች የሚሆኑ የፀጉር ቅባቶችና የውበት መጠበቂያ ግብዓቶችን በእነዚህ ሱቆቻችን ያገኛሉ። ለተፈጥሯዊ ውበት ድምቀት የሚሆኑ ውብና ምቹ ሂውማን ሄሮች እነዚህ የውበት መጠበቂያ ውብ ሱቆቻችን በተለያየ መጠንና አይነት ይገኛሉ። እነኚህ የጀምስቶን አዋቂዎች የከበሩ ድንጋዮችን ፈልፍለው ማዕድናት ቀርጸው ያበጇቸው ግሩም ሀገር በቀል ጌጣጌጦች ናቸው። የምታያቸው የአይን ማረፊያ ፈርጦች ከኢትዮጵያ የከበረ ማዕድን ድንጋይ ተገኙ ለወንድም ለሴትም የሚሆኑ ዓለም አቀፍ ስታንዳርድ ያላቸው መዋቢያ ጌጣጌጦች ናቸው። ንጹህ የቆዳ ውጤት ምርቶች ሌላኛው የሞላችን ሞገሶች ናቸው። የወንዶች የልብስ ቦርሳ፣ ለኮምፒውተር መያዣ ከንጹህ ቆዳ የተሰሩ ቦርሳዎች፣ ለሴቶቹ በትና መጓስ የሚሆኑ የንጹህ ቆዳ ውጤት ቦርሳዎች እንዲሁም ምቹና ጥራታቸው የተጠበቀ የወንድና የሴት ሌዘር ጃኬቶች በዚህ አሉ። ይሄ በልዩነት የተሰራ የስፖርት አልባሳት መሸጫ ሱቃችን ነው። ጥራታቸውን የጠበቁ የስፖርት ትጥቆች በየትኛውም ስፍራ ይዘው ሊንቀሳቀሱ የሚችሏቸው ጠንካራና ምቹ የስፖርት መከወኛ ዕቃዎች ትረቶን በተግባር የሚደግፉ ምቹ የስፖርት ዕቃዎችን እንዲህ ባማረው ዘመናዊ ሱቃችን ያገኛሉ። ለመኝታ ቤቶ ግብዓት እዚህ በተለያዩ ሀገራት በልዩነት የተመረቱ ብርድ ልብሶች፣ ምቹና ለስላሳ አንሶላዎች፣ ያልጋ ልብሶች ሁሉን በአይነቱ ያገኛሉ። በሞላችን ከሚገኙ ሱቆች መካከል የቤት ዕቃ መሸጫዎችና ሾውሩሞች ይገኙበታል። ዘመናዊ ፈርኒቸሩ የአይን መጣያ የቀልብ ማረፊያ ነው። ጥራታቸውን የጠበቁ አስተማማኝ ዋስትና ያላቸው ምቹ የቤት ዕቃዎችን በመርጫው ልክ በእነዚህ ውብ ሱቆቻችን ውስጥ ያገኛሉ። አልጋው ቢሉ ሶፋው፣ የምግብ ጠረጴዛው፣ ባህላዊ የቤት ዕቃዎችን በሀገርኛ ዲዛይን የዘመኑ ከንጹህ አንዛ የተመረቱና
ለማስራት ምቹ ናቸው። ሀገር በቀል የእንጨት ምርቶች በጥራታቸው የተመሰገኑ ናቸው። ይህ ከተለያዩ የዓለም ጥግጋት ተመርጠውና ተወዳጅነታቸው የተመሰከረላቸው መጠጦችን የሚያገኙበት የመጠጥ ማከፋፈያችን ነው። በሰፊው የህንጻችን ደረት ላይ በስርዓት የተሰደሩ ዲስፕሌይ ሱቆቻችን ከመነጽር እስከ ሽቶ ከኤሌክትሮኒክስ እስከ መዋቢያ አልባሳት እስከ ንጹህ የቆዳ ጫማዎች ይሸምቱባቸዋል። ሸመታው እንዳበቃ ሆድ እህል ቢያምረው ምርጫው ሰፊ ነው። ቃተኛ ሳባ ስመገናና ከሆኑ ሬስቶራንቶች መሃል አንዱ የሆነው ቃተኛ በተዋበ የምግብል ፍኙ ተወዳጅ ባህላዊ ምግቦቹን አጣፍጦ ብሉልኝ ይሎታል። እየበሉ በሞቴ ለቬጀቴሪያኖች ከበያይነቱ ስካትክልቱ ለስጋው ዳጆች ከጥብሱ እስከ ጎረድ ጎረዱ ለዋይን አፍቃሪዎች እንዲሁ በያይነቱ ቃተኛ የተደራረበ እንጀራ ይስጦ። ያሰኞት ዘመናዊ ምግብ ይሆን ፍለጋ ሩቅ አይዘንቱም። ብሉ ያለ በቸር ስሙ የሚጣራው ሬስቶራንት የሞላችን አንዱ ድምቀት ነው። ሩቅ ምስራቅ ተወዳጅ ምግቦች በቅመማዋቂ ሼፎች ተከሽነው ይቀርባሉ። ጤናማ ህይወት ራስን በጣም ከመወደድ ይመነጫል የሚለው ሬስቶራንታችን የተለያዩ ሀገራት የምግብ ጣዕሞችን በልዩ መስተንግዶ ያቃምሶታል። ጣዕሙ ጣዕማችን ነውና ብሉልን ጠጡልን። ብሉ ሬስቶራንት በነፋሻማ ክፍት ስፍራ የገነባነው ካፌያችንም እንዲሁ ንጹህ አየር እየማቁ አይኖ ማራኪ እይታን እያጣጣመ ሻይ ቡና የሚሉበት ቁም ነገር የሚመክሩበት ሳቅ የሚጋሩበት ምቹ ስፍራ ከመሆኑም በላይ ተወዳጅ ጣፋጭ ኬኮችን ያጣጥሙበታል። ካፌውን ተሻግረው ወደ ውስጥ ዘለቅ ሲሉ ተወዳጅ የሆነውን የቦሊንግ ጌም እየተጫወቱ ከወዳጅ ዘመድ ጋር ዘና የሚሉበት ምቹና ዘመናዊ የመጠጥ ባራችን ይገኛል። በከተማይቱ ካሉ የስፖርት ማዘውተሪያዎች መሃል ስመጥሩ ጂማችን የንግድ ማዕከላችን ቀዳሚው መለያ ነው። እጅግ በጣም ሰፊ በሆነው የስፖርት ማዘውተሪያ ጂማችን ውስጥ ከማስ ስፖርት ጀምሮ በግል እስከሚደረጉ ሁሉም አይነት ስፖርታዊ ክንውኖች ይከወኑበታል። ከጥቃቅን ጀምሮ ከባባድ የስፖርት ማሽኖች ብዛትና ጥራት በጂማችን ውስጥ መገኘቱ የንቁ ደንበኞቻችን ምርጫ አድርጎናል። በህብረት የሚሰሩ የኤሮቢክስ ስፖርቶች ሳይክል፣ ክብደት፣ ዮጋ በሰፊው ጂማችን ስፖርታዊ እንቅስቃሴዎች ሁሉ በነጻነት ይደረጋሉ። ለወንዶችና ለሴቶች ንጹህና ምቹ ስቲም ሳውናና በቂ ሻወር ያለው የስፖርት ቤታችን የብዙሃን ንቁ ደንበኞቻችን ልባዊ ምርጫቸው ነው።
የመዋኛ ገንዳችን በኦሎምፒክ የርቀት መለኪያ መስፈርት የተገነባ የግቢያችን ልዩ ውበት ነው። በከተማው የሚደረጉ የዋና ውድድሮችን ከማስተናገዳችን ባለፈ አካላዊ ብቃትና አእምሯዊ ንቃት ያላቸው ታዳጊዎችን ለማፍራት ሰርክ እንደክማለን። ለመዝናኛ ቢሉ ለስፖርታዊ ክንዋኔ ከነልጆ አሊያም ከወዳጅ ጓደኛው ጋር ንጹህና ጽዱ በሆነ የመዋኛ ገንዳችን ያማረ ጊዜን ያሳልፋሉ። በተንጣለለው ግቢያችን ህፃናት ቅድሚያ አላቸው። ይህ ፕሌይግራውንድ ልጆቹ ቦርቀው ፈንድቀው የሚውሉበት ልዩ ስፍራ ነው። ሰፊና ብዙ አማራጭ ባለው ጌም ዞናችን ወዳጅ ቤተሰቦ ጋር ሰብሰብ ብለው ለነገ ትዝታው ዛሬ ይጫወታሉ። በጫዋታው እየተዝናኑ ውድድሮች ተሳታፊ ይሆኑ ይሸለማሉ። ከጫዋታው መለስ ሲሉ ነፍስ በኪነ ጥበብ ልትረሰርስ አይን ውበት ሊመገብ ካማረው የኮንቴምፖራሪ አርት ጋለሪያችን ይደርሳሉ። ድንቅ የስዕል ጥበብ ግሩም የቀለም አውደሪ ግዳችን በማይጠገቡ የአይን ምግቦች አሸብርቆ ይጠብቆታል። እንዲሁም የተለያየ መጠን ባላቸው 3 የሲኒማ አዳራሾች የመረጡትን የሀገር ውስጥና የባህር ማዶ ፊልሞች ደረጃውን በጠበቀ ድምጽና ምስል ጥራት አማርጠው ማየት ይችላሉ። ከሃያ በላይ በተለያየ ስራ መስክ ላይ ተሰማሩ ግዙፍና ሰፋፊ ቢሮዎች በላፍቶ የንግድ ማዕከል ይገኛሉ። በላፍቶ የገበያ ማዕከል የሚሸመተው እቃ ብቻ አይደለም። ይሄ ማንኛውም ስራ ለመስራት ቢሮ ቢያስፈልጎ በሰዓት በቀን ቦርና እንደ ፍላጎቶ ከዚያም በላይ የሚከራዩበት ልዩ ስፍራ ነው። ለስልጠና፣ ለቡድን ስራ፣ ለኮንፈረንስ፣ ለግል ቢሮ እንዲሁም ለተለያዩ አገልግሎቶች የጥበቃ ችግር ሳያሳስቦ የጽዳት ጉዳይ ሳያስጨንቆ ቢሮዎችን በጊዜያዊነት መከራየት ይችላሉ። ይህ በከተማችን ካሉ ምስጉን የጥርስ ህክምና መስጫ ተቋማት መሃል አንዱ ነው። ዘመኑ በደረሰበት አዳዲስ ቴክኖሎጂዎች የተዋቀረው ልዩ ክሊኒካችን የጥርሶን ጤናና ውበት ለመጠበቅ አመቺው ስፍራ ነው። የረጅም ዓመት ልምድ ባካበቱ ስመጥር ዶክተሮች የኢንዶዴንቲክ፣ ፕሪዮዴንታል፣ ኦርቶዴንቲክ፣ ኮስሞቲክ፣ ኢምፕላንት፣ ኦራል ሰርጀሪ፣ ፕሮስቶዴንቲክ እና ዴንታል ኤክስሬ አገልግሎቶችን እንሰጣለን። ደስታ አያረጅም፣ ፈገግታው በመዝሙር ይሰነብታል። እዚህ ደግሞ የማለዳ ዋሳችን የከሰዓት ንቃታችን የሆነው ሀገር በቀል ቡና ከአረንጓዴ መሰረቱ ጀምሮ የግሪን ኮፊ ቴስት ምርምር ይደረግበታል። ልምድና ውቀት ባካበቱ የካፒንግ ባለሙያዎች ካፕ ቴስት ይደረጋል። የተመረጠ ውጤታችን ለውጭ ገበያ ይቀርባል። ይሄን ሁሉ በአንድ ስፍራ አጣጥመው የእግር ጌጡ መርገጡ ያለው ዚያደረሰው ንግሮን ያመሰገኑ ሲወጡ አንድ የረሱት ጉዳይ ትውስ ይሎታል። ለቤቱ አስቤዛ የሚሸመት የሚገዛ ሸዋ ሱፐርማርኬት። በመዲናችን ካሉ ስመጥር ሱፐርማርኬቶች መሃል አንዱ የሆነው ሸዋ እዚህም ግዛት አለው። ትኩስ የወተት ተዋጽኦ፣ የታሸጉ ምግቦች፣ አትክልቶችንና ሌሎችን ከሸዋ በተመጣጣኝ ዋጋ በተመሰገነ መስተንግዶ ያገኛሉ። እርሶ ለጉዳይ ወደ ንግድ ማዕከላችን ገብተው እስኪወጡ መኪናው አምሮ ጸድቶ እንዲጠብቆ ቢፈልጉ የመኪና ማጠቢያ ላባያጆ በተንጣለለው ግቢያችን ውስጥ ይገኛል። ሙሉ እምነት የሚጣልባቸው የመኪና ጥበት ሰራተኞቻችን ለስራቸው ታታሪና ምስጉን ናቸው።
የግዜ ዑደት በፀሐይ ወጥቶ በፀሐይ መግባት ይለካል። ቀን አንድ ሊሆን ማለዳ ይወጣች ፀሐይ ቀን ሁለትን ጥበቃ ከጉያዋ ተሸጎጣለች። አዋፍ ወደ ጎጆአቸው፣ እጽዋት ወደ ቅፋቸው፣ ንቆች ወደ አልጋቸው ይገባሉ። እኛም ውብ አዲስ አበባን ቀስቅሰን እንዳነቃናት አባብለን እናስተኛታለን። ላፍቶ ሞል ንቆች ያውቁታል።